ምን ይመስላል ወይ መልክ የለው ወይ ጸባይ የለው ጅል ወይ አልተማረ በዛሬ ተማረ ለበያ ጃኒ ዝም አላችሁ ምንድነው ምንድነው ዝምታ እንዴና አላቅም ነበር እስሚ ወይ ሰው ሊኖራቸው ይችላል ዝም ብዬ ነግላውል ግላብ እንጠቀም አስቀምጠው 30 ሰከንድ ራቼ አስቀምጠው 40 ምናምን ሰከንድ ሲቀር ግላውል አስቀምጠው ሰው ሊኖራቸው ይችላል ዝም ብለው ራቼ አሁን እናገኛለን ያሉኮ ሰከንዲ አፍርተ ሚሽን የራፉ ገዲስ ያመገዲስ ይቻሉኮ ሰከንድ አም ገዲስ ይቻሉ አዲ ኢንዴኔሽኒ ገዲስ ጃሉኮ ገዲስ ግላብች ጃሉት ጃሉ ጃሉ ጋይስ ካሞርዳም ግላብች ከጻቲ ሴንድ ጊፍት ለማቀመጥ ስናይፖቹ ደንደው ግላብች ውስጥ ጋብታን ሴንድ ጊፍት ግላብች አንድ ሴንድ ጊፍት ሸኒን ባይስ ጋይስ ግላብች ጥቃቲ ሴንድ ጊፍት ታዩ ፖቴንቱ ሶ ማች ጋይስ ግላብች ጥቃቲ ሴንድ ጊፍት ጋይስ ግላብች ጥቃት ወይኔ ግላብች እንደ ጋይስ ግላብች ጥቃት ሴንድ ጊፍት ጋይስ ግላብች ጥቃት ወይኔ ግላብች ጥቃት ጋይስ ግላብች ጋይስ ተስፋ አለኝ ግላብ ንጉስ ጋይስ ኳተር ኳተር ሳይበር ጨምሩ አይቆጥርም ለክተኛ ነው ግላብ አይቆጥርም ተው ወይኔ ወገቤን አመመኝ እግዚአብሔር ወገቤን አመመኝ እግዚአብሔር ወገቤን አመመኝ ዋካንዳ ፎርኤቨር እግዚአብሔር ምስክሬ ወገቤን አመመኝ ነቃ በል አይዞ አይዞ አረ ሻንቆ አይደለም ለጃኒ ነው ተሰጠው ያው ነው አንዳቸው ኬኒ ፌንት በላን ጉራ አዋጣም እሺ አራሽ አንተ ነባክ አንተ ነህ ተስፋስ ቆርጥ 30 ሰከንድ ምን ላድርግ እንዴ ምን አደረኩ እኔ እንዴ 30 ሰከንድ ላይ አራሽ አንተ ነህ አንተ 30 ሰከንድ ምን አባን አደረክ አንተ ቦርቶላ እኔ ምን አደረኩ አብረን አይደል የተሸነፍ ነው ልክ ስትሸነፍ አንተ ነህ ምን አብረን ተሸነፍን አብረን እንከታለን ካሪያም ሆነ አብረን እንበላለን ሻንካራ ቃራ የለኝም ቀድም ነገር የለኝም ማይ ጋድ ኦ ማይ ጋድ ሉላ ያባቴ ሉላ የኔ አባት ቻንሶ ስታወራለበት ማይ ፋሚሊ እግዚአብሔር እንት ለያላችሁ ናው ሜ ቴንክ ዩ ሶ ማች ቴንክ ዩ ጋይስ ቤቲዬ ቴንክ ዩ ቤቲዬ ቴንክ ዩ ላንተ ደሞ ሳይን ይበል ኩመቱኩ ኩመቱኩ በማናው ነው ራሴ ማን ነው ታታ ለቀጥ አይ ሞቱ በምንድን ነው ባብድ ነው አሁን ሁለት ሽንኩርት ባበላ ሁለት ሽንኩርት ባበላ ሁሌ ታይሚንግ በጣም መስማው እሺ ተቀጡ ተቀጡ ይሄን ተቀጡ ቃሪያ ብሉ እኔ ውሃውን ልቀጣላችሁ አበቃ በሁለት እግሬ ሽንኩርት ታይሚንግ ባምበሳ ጋይስ ሪከርድ ያደረገ ሰው አለ እንዴ እናንተ ሻወር ትገባላችሁ እናንተ ሻወር ትገባላችሁ ምኩ ነው እሺ ራዜ እኛ ደግሞ ምንድነው እናረጋው ሽንኩርት እንበላለን ሻወር ገባሉ ሻወር እኮ ነው ሻወር ነው እኛ እኮ ዳታ ስለገባችሁ እኛ ሽንኩርት እንበላለን ምን ማለት ነው ጃል እንዴ አኮ እሬ ሻወር አይደለም አረ እኮ እናንተ ሻወር ትገባላችሁ እኛ ስላልተቀጣችሁ እኛ ጭቃ እንቀባለን እኛ ጭቃ እንቀባለን ለምን እንትን እናርጋ ጭቃኔ ጭቃው ለቀማል ታውራለህ አንተ ሻወር ትገባለሽ ምንድነው አንተ ነናራችሁ ምን ሆነ ነው ቃሪያው
ተጋግዘን ቲሞን ኪዳን ጋር ባልጀመረ ማልጀመረ ማልጀመረ ግላብ ያለን ግላብ ግላብ ያለን ግላብ ዳኒ ያው ዳውን ቆጥቶልሽ ነው አረ ዳኒ አ አ ግላብስ ግላብ ያለን ግላብ ያለን ግላብ ያለን አልበላችሁ ሚኪ እኔ አልበላሁ ግላብ ግላብ ጋይስ አም ደብል ጉኔ ራራ ጋይስ ቲሞን ካንሳኒ ጋይስ ከናን ፈየደማ ጋይስ ደብል ጋይስ ደብል ወይኔ ይሄን ሞልተንኛ በዚያ ላይ ተከም ተራስ 40 ሰከንድ ላይ ነው ተጆሺ ከባ ንጓባ 40 ሰከንድ ላይ ነው ተጆሺ አባቱ አይ አባቱ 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 ሉላ ጃባቴ ካም ኦን ራቼ ራቼ ወይኔ ካም ኦን ግላቪን ለምን እንደማንተ ማስቲ ቆይ ታይሜከር አሁን አንጠቀምሽ ወይኔ ታይሜከር ያሰጥ ያየ ነው ሃይላንድ ነው ደብል እኛው 30 ሰከንድ ላይ ምን እንደዩ ቀረው ከተጠውቁ ግላብ ግላብ አለን እንዴ ኮሮሪማ ጫፍ አለው እንዴ ጫፍ ያሳጣ ራቺ ግን ጨርሰው ነው እሱ ያሳየ አዎ ጃኒ ጨርሽው ነው እኔ ተመጣጠነ ምግቡን በላውበት ምን ነው ደበረሽ Blessed person. Ah, በሰላም ነው ፍራ አይዚ አዚ አዚ ጋይስ ታጣብ ጉዳ ዛሬ ትንሽ ያልኩበት ቦታ ትንሽ ሰኒ ነውና እንደዚህ ቼክ ኬፕ ማድረግ ፈለኩኝ ሰኒ ቦታ ነው ያልኩትና ሰኒ ቦታ ስቀባ እዚህ ጋር ተገባ እዚህና እዚህ ጋር ከንፈር ከንፈር ሰርዘ ነው እንኳን እንግዲህ አጨቅጨቅ ነገር ያለው እኮ ነው ባሬ ላይ የታየ እዚህ ጋር ለምንድን ነው የማይታየው ታዲያ እዚህ ጋር የበለጠ ቀላ አለው ለዛ ነው እንዴ እዚህና እዚህ ጋር እንዲና እንዲ ተቀበል እሺ አንቆ ይሄን ኮፍያ ደግሞ አውልቆ የሆነ ሰሊጥ ነጋዴ ነው የምትመስለው ምን አገባ ትነግዳለህ የሰሞኑን ገድች ነች ለካ እስከ ዛሬ ጂንስ ላላረግ ነው ማታ ሻንቁ ግን ገል ፍሬንድ በሲሪስ ታያለች አንዳንድ ነገር ዝም ብለህ ጅል ኑር ሲያስጠላ ታብታብ አድርጎ አቋርጥልኝ ጌሙ ለምንድን ነው የማቋረጥ አቋርጦስ ብቻ ነው እንጂ የለማ ጋይስ ታፕ ታፕ ጎዳ መስጊያብር አረቀጠቀጠ ሙኪ የፎን አደረኩ አረቀጠቀጠ ሙኪ የፎን አደረኩ ጋይስ ታፕ ታፕ ጎዳ በሶስት ጨዋታ 2 ሚሊዮን ታፕ ምን ገባው ነገር እኮ ነው ግራ የሚገባኝ አሁን በአራተኛው ጨዋታ 3 ሚሊዮን ልንገባ ነው ማለት ነው ጋይስ ታፕ ታፕ ጎዳ ሁሉም ትኬት ታፕ ታፕ ጎዳ ጋይስ ጋይስ ሁሉም ትኬት ታፕ ታፕ ጎዳ ከመሆን ጋይስ ሚሊዮን ተኮ ገሉፍ ጀረ ታፕ ታፒ ጌሚ ከና ሚሊዮን ተኮ ገሉ ቀብሉ ጌሚ ከና ሚሊዮን ተኮ ቀቡ ከብነታል ታፕ ታፕ ደብ ገሉ ጀ ገሉፍ ጀረማ ኩኖ ሚሊዮን ተኮ ገሉፍ ጀረ ታፕ ታፕ ጎዳ አንዱም ትኬሰ ከሙ ጋይስ ኩኖ ገለ ሚሊዮን ተኮ ፎና አነቀ ፎና አነቀ
everybody double tap ndi kaka yohine to yebagna gade ne mimeslo xavier ya andwa bicha jerikan ne mimeslo suma clipu lai ne mezelo andwa demo emoji fan xavier ne mezela emoji mesela Yashankoko, Yashankililiko, Gubonol Tegalchisumuniko, Yashankoko, Yashankililiko, Gubonol Tegalchisumuniko. Ega Sami, thank you so much. Guys, tap tap goda, share goda. Everybody, Yashankoko, Shankitiko, Yashankioko, Akamire Farri, Ilupabori, Dufesukari. Yashankoko akamire farri ilupabori dufesukari egatone tone tone chingi dengat taragal ko dumse de ale ko dumse ka aichilim manno ka stivo 10 tafukone cheni dumse ka 7 baye altele chingi And ya and as a bit yeah Steve no better than the French one Nelko Jishalok Igrelo and the bayo to destiny Yaluna so letter give me chill on a yard reckon Minim Chigrelo Guys, stop that bargo. Everybody double tap argu aun boosting glove imetal lezi la malat fellego kunu yemun shanqaw la malat fellego inde de mesalaju al talaya chin rachi anji al al tafetarsh min lezi neger inde zaba al talaya yellem enna yemu glove kalele qanu mulu sinaqwarat lenulla unde من آگه بینی نیگر آبالینگ شکریلو آگو آنگو تو ویکاتل دبل تاپارو بیس بکاشی کارت راچی آون یان تا سرگن دیتن دیتن میون استی نگیرنگ سلال تا سرگ انیس کاؤن لمن دالا گا باوگن تا کالن بمن لگ چرالو በጣም ብዙ ሚሊዮን ሰው ሚዝ አዳራሽ አይኑ ስቴዲየሙን ጠየቁ አዲስ አበባ ስቴዲየሙን በጣም ጥቂት ሰው ወደ ቢበዛ 40 ሺህ 50 ሺህ ሰው ነው የሚይዘው ምን ያንተ ሰርግ ስንት ሰው ነው የሚገኝበት እንዴ እንዴ የኔ ሰርግ እኮ ለምሳሌ የኦሮሚያ ብሔራዊ ክልላዊ መንግስት የኔ ሰርግ ቀን ለሰራተኞቹ ፍቃድ ይሰጣል ያንድ ሳምንት ስለ መንግስት ሲነሳ ደበረ እንዴ? አረ እኔ አረ እኔ ስፒች ቻሌንጅ ነው አልኩ እንዴ? አረ ብላን ነው ጋይስ ፍላወሪ ተቆጡ። 23 ሰው አንዳንዴ አባ ጋይስ ጋይስ 11 ፍላወር ጋይስ ፍላወሪ ተቆጡ። አይ ጃን ጋይስ ፍላወሪ ተቆጡ ጋይስ 11 ፍላወር ጋይስ 11 ፍላወር ጋይስ ፍላወሪ ተቆጡ ነመሸ ጋይስ ነመሸ ትሪፕል እስቲ እንጠቀሙ መላትዬ ቴንክ ዩ አቶ በላቸው አቶ በላቸው አለም ኮ ግሎቪ ቸቆፈ ካይ ጅርቶታ ነገር አይደል ጋይስ ትሪፕል ጋይስ ትሪፕል አለም ኮ ሲያርገራ ትሪፕል ጋይስ ኤምጄ ቴንክ ዩ ወይኔ ልጅ
Spirit challenge ratti na kenna.